السلام عليكم ورحمة الله وبركاته سلام تيناي ستلن ودرناي تكبراتشو يا چانالي أدماج تملكاتشو بمونو أنهو زارنگ دي ببزوچاتشو تياكي مسارتنا الزي بوتالي تغيني چالو بزي بوتالي يتلياو زمناوي زمناوي بيتاكشنن لياسامرو يميچلو يا أمبول أيناتو چليوم دغمو يا إليتريك ገመዶች ምናምን ይገኙበታል እሱን ነገር ሙሉ በሙሉ ዝርዝር መረጃውን ይማቀርብላችሁ ይሆናል እናንተ ብቻ ትግስት አድርጋችሁ ቪዲዮውን እስከመጨረሻው በመከታተል እንደዚሁ ላይክ ያደረጋችሁ ለቻናሉ አዲስ ሆናችሁ ደግሞ ሰብስክራይብ ያደረጋችሁ ይሄንን የመረጃ አውታር ሆነን ቻናላችን እንድትቀላቀሉ እንጋብዛለን እሺ ወንድማችን እንግዲህ በቅርሚያ ይሄንን አምፖል ነው መተናገረን ሰሙን እንዲሁም ደግሞ ዋጋውንም እነዚህ ያጠላ አምፖል ይባላሉ ውጭ ላይ የሚደረጉ ናቸው ኮለ ላይ ዋጋቸው 1200 ብር ናቸው ኦኬ አሪፍ ካናቸው 1200 ብር 1200 ብር ናቸው ኦኬ ከዛ ወደዚህ ስንመጣ ደግሞ ይሄን ከተነው እነዚህ መታያቸው አለ አይደል ሴት አምፖል ይባላሉ እነዚህ ሴት አምፖል የሚባሉት የሳሎን ምናምን ናቸው ኦኬ የሳሎን ቤት ይሄ ቀዩ ማለት ነው እሺ ቅርጽ ያላቸው የመኝታ ቤት አላቸው መሐከል ላይ ባለ አምስት አላቸው ሴት አምፖል ይባላሉ በጣም አሪፍ ካናቸው አዳዲስ ናቸው ይሄ ብዙ አይነት አማራጭ አላቸው እነዚህ ደግሞ ተንጠልጣይ ይባላሉ እነዚህና ተንጠልጣይ ይባላሉ ኮሊደር ላይ ምናምን በረንዳ ላይ ይሆናሉ በጣም ውበት አላቸው አዳዲስ ቀውሻቸው በጣም ያምራሉ ብዙ አይነት ዲዛይን አላቸው ወደ ድንስን መጣ ደግሞ የጠርዝ የሚባሉ ሳሎን ለሚደረጉት እነዚህ ናቸው አራቶች ማለት ኦኬ እነዚህ ለሳሎን የሚሆኑት ደግሞ እነዚህ አሉ የሻዎር መጋረጃ ይባላሉ በጣም አሪፍ ናቸው የሻዎር መጋረጃ ናቸው ሜትር ከ80 ናቸው በራፍ ላይ ኖረው እነዚህ በጣም የሚመቹ ቀውሽ ናቸው የሻዎር መጋረጃ በበር ምትክ ወይንም ደግሞ በር ምናምን ያላስገጠማቸው ይሄንን ነገር በተጠቀሙት በጣም አሪፍ ነው ወይም ግርግዳ ሴራሚክ የሌለው ግርግዳ ከሆነ እነዚህ ወሳኝ ናቸው ግርግዳው እንዳይበላሽና እንዳይርስ እነዚህ አሪፍ ቃሎች ኦኬ ውሃውን ይከላከሉልናል ምንድነው እቃነታቸው ፌስታል ነው ወይስ መስኪ የጥላልብስ ማነው በቃ የጥላልብስ ውሃ የማያስተላልፉ ማለት ነው ውሃው በሚያርፍ ሰዓት አንሸራተው የሚያወርዱ አሪፍ ቃናቸውና እንደዛ ናቸው በጣም ደስ እነዚህ LED ይባላሉ LED ተለጣፊ ናቸው ተለጣፊ አምፖሎች ነገሮች ለመሳካ ተፈለገ እነዚህ ተለጣፊ አምፖል በዘመናዊ መልኩ የመጡ ናቸው በጣም አሪፍ ቃናቸው ብዙ ከለር ያለውቸው 3 4 ከለር አላቸው LED ይባላሉ ለማሉ ላይ ስናይ ደግሞ ይሁን ብዙ አይነት ከለር ያበራ እዛ ከለረው ይሄ አሪፍ ቃናቸው ብዙ ከለር ያበራሉ ያምራሉ ለሳሎን የሚሆኑ ናቸው ልጅም ኦኬ ወደምትፈልገው አይነት ከለር ተቀያይሮዋል በጣም ደስ ይላል አሪፍ ቃናቸው ኦኬ እና ብዙ አይነት ቃዎች አሉ ያሉት ኦኬ ይፈልጉ ማስነግራቸው ኦኬ እንዴት ነው ብዙ ሰዎች በሚፈልጉት አይነት ነገር ቢጠይቋችሁ እናንተ ጋር የለለንቃ በትዛዝ ታቀርባላችሁ በደንብ እናቀርባለን የፈለንደውም በጣም መቸው እንዴ ሲሆን የለለቃ ሲንታል ሲያዙ እናመጣለን አይከብድም ኦኬ እና አልፍቃቸው እነዚህን ምንም ሶስ ከለር አላቸው ያምራሉ የሳቡናቸው ኦኬ ይቀያየራሉ እነዚህ ገመድ ነገር ናቸው የኤሌክትሪክ ወሳኝ የሚባሉ ቃዎች ናቸው ዋው ብዙ አይነት ነገር አላቸው ያማምራሉ በጣም ደስ ይላል እና አሪፍ ናቸው እሺ አሁን ብዙ ነገሮች ላይ ገለጻ አድርገልናል አሁን እያንዳንዳቸውን ዋጋቸውን በዝርዝር የምንመለከት ይሆናል አሁን መጀመሪያ ሲንጀምር ከዚህ ጋር 3 አይነት ከሚያበሩ 3 አምፖሎች ናቸው እነሱን ትናገራለህ እነዚህ 4800 ብር ናቸው ሶስቱ ማለት ነው ሶስቱ 4800 ብር እነዚህም እንደዛው ናቸው ዋጋቸው ዲዛይን ይቀየራሉ አንድ አይነት ናቸው ከላይም አምፖል አላቸው በነገራችን ላይ እዚህ ጋር ብቻ ሳይሆን ወደ ላይም ስናይ አላቸው በጣም ደስ ይላል እንደዚሁም ደግሞ እሺ አሁን የተለጣፊው የሳሉን ያልከው 4500 ብር ናቸው 4500 ብር ብዙ ከለር አላቸው ኦኬ እሺ አዎ በቃ እዚህ ጋር የሚታየው ከካሜራ ከነሱ ውጪ ሌላም የተሻሉ አዳዲስ አሉ ሲፈልጉ ሲመጡ እናሳያታለን በጣም አሪፍ ቃዎች አሉ ጎራይ በሉናል እኔ ነው በሶሻል ሚዲያ በምን ማግኘት ይችላሉ አሁን አንተን የሚፈልጉ ሰዎች አብያሪኝ
ያገኙዋል። ስለዚህ በኢሞም በቴሌግራም ቢያናግሩ ይችላሉ። በጣም ጥሩ። እሺ አሁን ከነዚህኞቹ ስንወጣ አሁን እዚህ ጋር የሚያማምሩ አምፖሎች አሉ። እነዚህን እያንዳንዳቸውን ተራ በተራት ነግረናል። እቺኛው 6500 ባሁን አጋ በፊት ቅናሽ ነበሩ። ኦኬ። እነዛውን አዳዲሶቹ ቃዎች 6500 ብር ነው። 6500 ብር። ይመጡ ደግሞ አስተያየት ያለው ብዙ አይነት ማማራጭ አላችሁ? ኦኬ። ስለዚህ አስተያየት የሚደረግበት አጋጣሚ ይኖራል እነሱ ሲመጡ። እሺ እንኛው ሳዚ ቀዩ አንድ ናቸው። ዋጋው አንድ ነው። ዲዛይናቸው ይገዛቸው ሁሉ ነገራቸው አንድ ነው። እሺ እነዚህ ተንጠልጣዮችስ? እነዚህ ደግሞ 1000 ብር ናቸው። 1000 ብር 1000 ብር ነው። እሺ በጣም ጥሩ። እነዛም እንዳልከኝ አንድ ናቸው። እዛ ጋር ምን ያያቸው? እዚህ የነጩ ሁሉም አንድ ነው ዋጋቸው። በጣም ጥሩ። LED ያልካቸው ወይንም ደግሞ እዛ ቀድም ተለጣፊ አምፖሎች አልናቸው እዛ ጋር እነሱ ስንት ነው ዋጋቸው? እሱ 650 ብር ናቸው። 650 ብር። አሁን አስተያየት ቀንሳሉ ብለን እናስባለን። ኦኬ። በጥቅሉ LED ማለት እዚህ ጋር የሚታዩት ናቸው አይደል? እነዚህ ተለጣፊ አምፖሎች ማለት ያው በደረጃ ናቸው። እዚህ ጋር ትንሹ አለ እዚህ ጋር ትልቁ አለ በመካከለኛው። ለዋጋቸው አይለያይም በደረጃ እንደዚህ ሲታዩ? ይያያ 18ቱ 480 ብር ናቸው። 18ቱ 480 ብር። እሺ 24ቱ 600 ብር ነው። 24ቱ ደግሞ 600 ብር ነው። በጣም ደስ ይላል። እሺ ወንድማችን እንግዲህ አሁን ስለ መብራት ዝርዝር መረጃዎች አይተናል። አሁን ደግሞ እስኪ አነሳነስ ያሉ አምፖሎች አሁን እነዚህ ባለ ስንት ናቸው? እዚህ ጋር የሚታዩ 350 ናቸው። ኦኬ እስከ 70 ብር እስከ 50 ብር ያው እንደመጠናቸው እንደተናቸው ይለያያ። እሺ ይሄ ጅምላይቱ ሳ በሜትር ሲቆራረጥ ስንት ስንት ብር ነው? በሜትር 150 ብር። 1 ሜትር 150 ብር። ስንት አይነት ከለር ነው የሚያበራው ጅምላይቱ? 7 ምናምን አላቸው። ወደ 7 አይነት ያበራል። ተቀራራቢ ናቸው ሰባቶቹም። አንድ ቀይ ሆነ ፈዘዝ ያለ ቀይ ምናምን ያለ ወደ 7 ከለር አላቸው። ወደ 7 ከለር ያበራልናል። እሺ በጣም ጥሩ። አሁን ወደ መብራት ገመዱ እንገባለን። ለግድግዳ ውስጥ ምናምን ከተፈለገ 2.5 እነዚህ ናቸው ወፈር ያሉት። ኦኬ 2.5 ለግድግዳ ለምናምን ማለት ነው። ኦኬ አሁን 2.5ቱ ስንት ብር ነው? አንዱ ጥቅል አንዱ ግን በኋላ 2500 ብር ይያል ነው። 2500 ብር ቀንሷል 3000 ምናምን ነበር። ኦኬ ስለዚህ 2500 ብር ነው አንድ ጥቅል በ2.5። እሺ በአንድ ነጥቡ ደግሞ ከሆነ 1450 ብር በአንድ ነጥቡ። በአንድ ነጥብ ከሆነ ይሄ 2.5 ነው። በአንድ ነጥቡ በማ በሚሳሳው ወይንም ደግሞ ቀጠን በሚለው 1450 ብር ነው። እንግዲህ ብዙ የቻናሌ አድማጭ ተመልካቾች እንዳቀርብላቸው ብዙ ጊዜ ደጋግመው ጠይቆኝ ነበር። እንግዲህ ዛሬ ቀኑ ደርሶ ይሄው ለፕሮግራም በቅቷል። ይሄንን ነገር ለምትፈልጉ 2500 ብርና 1450 ብር ነው። ቤት ለምታሰሩ ሰዎች እንግዲህ በዚያው አጋጣሚ ጀባብያቸዋለሁ ፕሮግራሙን ወይንም ኢንፎርሜሽኑን። እንግዲህ ልጁን የምትፈልጉ ሰዎች ስልክ ቁጥሩን ይነግራቸዋል። በዛ ስልክ ቁጥሩ እየገባችሁ ልታናግሩ ትችላላችሁ። ስልክህን ንገራቸው። ገመድም ደግሞ ለኛ ታለ ገመድ ከሌላ ቦታ ወደ ሌላ ቦታ መሳብ ከፈለጉ ቀንስ ምን ያደርገ ነገር አለ? በእኔ ከሌላ ቦታ ወደ ሌላ ቦታ መሳብ ለሚፈልጉ ይሄ በዋጋው የሚቀንስ ነው። ግርግዳ ውስጥ የማይቀበር ገመድ ነው። ግርግዳ ውስጥ የማይቀበር ገመድ። ኦኬ መሳቢያ በጣም አሪፍ ነው። ይሄ እንትን አለው ይሄ ነጥብ ምናምን የሚባለው ነገር አለው። አሁን ይሄ ሲባል ስንት ነጥብ ነው? ይሄ 0.75 ነው። 0.75 እሺ። ከዚህ በላይ አለ ወይስ ከዚህ በታች አለ? የለውም እንደዚህ በቃ እንደዚሁ ነው። እሺ አሁን ይሄ በሜትር ነው የሚሸጠው ወይስ ጥቅል ሙሉ ጥቅል? ማለ እንደ ፍላጎታቸው እናስተናግድ ነው። እሺ አሁን ይሄ ሙሉ ስንት ነው አንድ ጥቅል? ይሄ 2100 ብር ነው። 2100 ኦሪጅናሉ ነው። ኦሪጅናሉ በጣም ጥሩ። እንግዲህ ይሄ ነገር ሎካልም አለው ማለትም ፎርጂድ አለው። ጥንቃቄ እንድታደርጉ እንመክራለን። በዚሁ አጋጣሚ እስኪ እንደው ለአድማጮቻችን ግልጽ ይሆን ዘንድ ይሄ ነገር ኦሪጅናልና ፎርጂድ መሆኑን በምንድን ነው ሊያውቁ የሚችሉት? ገመዳቸው ከላይ የሚፈረፈርና ይሄኛው ደግሞ ኦሪጅናል የማይፈረፈር በጣም አሪፍ ነው። አብሮ የተያዘ ነው። ኦኬ አንተ በራስህ ፍላጎት ነው የምትላቀው። ያኛው ደግሞ ይሄ ሙቀት ሲኖረው የመላክ ባህሪ ነው። ኦኬ ስለዚህ ጥንቃቄ አድርጋችሁ በሚያቅሰው እንድትገዙን መክራለን። ስለዚህ እንግዲህ ስልክ ቁጥራችን ሁን እስኪ ነገራቸው 0974945753 እሺ በሚለው ስልክ ደውሉ። ስክሪን ላይም አስቀምጥላችኋለሁ።
ለዛሬ ነበርን ቆይታ እዚ ላይ ያበቃል። በሌላ ባህሪፍ ፕሮግራም እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።